ሰላም ሰላም፣ ውድ የአገሬ ልጆች እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ለገና ማለት ነው፣ ያው በዋዜማው ነው የሚባለው። ዛሬ ወደ እናንተ እንግዲህ ይህንን የገና ዋዜማ በሻማ ልናከብር ወደ እናንተ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ይኸው ይችን የመሰለች የአበባ ማብሪያ ናት የሰራኋት። ይህንን ወደ እናንተ ይዤ መጥቻለሁ ማለት ነው። ይህንን ትመስላለች። የሚያስፈልጉንን እቃ በቅድሚያ እናያለን ማለት ነው። ይኸው እንደዚች አይነት ብርጭቆ፣ አጠር ብላ ሰፋ ያለች፣ ረዘምን ብላ ሰፋ የምትል ከሆነ እናንተ በወደዳችሁት ይሆናል ማለት ነው። ይህን እናመጣለን። እነዚህ ፕላስቲክ ማንኪያዎች ናቸው። በቀላሉና የትኛውም ስፍራ ላይ ታገኛላችሁ። ይሄንን እንደዚህ በማድረግ እንቆርጣለን ማለት ነው። እንደዚህ እየቆረጥናቸው ሁሉንም እናዘጋጃለን ቅድሚያ ማለት ነው። እንደዚህ እነዚህ የተቆረጡት ናቸው ጠቅላላ። ለእናንተ ለማሳየት ነው ያመጣሁትኝ፣ ሰዓት እንዳይወስድ ማለት ነው። ይኸው እንደዚህ እየሰበ እንትን እያለን እየቆረጥ ናቸው እናዘጋጃለን ማለት ነው። የተዘጋጀ ስላለኝ ቀጥታ ወደ ስራዬ ልግባ ማለት ነው። ብዙ ሰዓት አይወስድም። እንግዲህ ካውያ ይኖረናል ከሻማው ጋራ፣ እሱን በመለኮስ እናያይዛለን። ሌላው ጌጦቹ እነዚህ ናቸው የሚሆኑት። እንደዚሁም ደግሞ እግሩ ላይ መጨረሻ ይሄንን እናደርጋለን። ያው እየሰራው ታያላችሁ። ሻማ አለን፣ መለኮሻችንን ይዘናል ማለት ነው። በእንደዚህ አይነት ሁኔታ እየሰራን አብረን እናያለን። እናንተም እንደምትሞክሩት ተስፋ አደርጋለሁ። ምክንያቱም ሁሉም ነገር የምታገኙትና በአቅራቢያችሁ ያለ ስለሆነ ይሄንን እንደዚህ አድርገን አሳምረን እንትንላለን። ምክንያቱም ሻማ ለልደትም ለበዓላትም የምናከብርበት ነው። ብዙ ጊዜ ሻማ እንጠቀማለን እና ውብ በሆነ አሰራር እንደዚህ ራሳችን ደግሞ በቤታችን አስውበን መስራት ስለምንችል ዛሬ ወደዛ እንመጣለን፣ ወደ ሻማ ስራ ማለት ነው። እንደዚህ እንግዲህ ካውያችን ብዙ አልጋለ እንደዚህ አድርገን ነው የምንጀምረው። ከጫፉ ላይ ነው፣ ጫፏን ወደ ላይ እያደረግን ነው የምንሰራት። ይኸው እችን ጫፍ ወደ ላይ እናደርጋታለን ማለት ነው። አንዱ በአንዱ ላይ እያደረግን እንሄዳለን። ሻማዬ አልጋለን ካውያዬ እንደዚህ እያደረግን አንዱ በአንዱ ላይ እየደራረብን ትንሽ እያገናኘን እንሄዳለን። በአጭር ሰዓት እና ቀለል ባለ ሁኔታ የሚያልቅ ስራ ስለሆነ ነው ወድጄ ወደ እናንተ ይዤው እንግዲህ የመጣሁትኝ። ያው ዛሬ ስላሰባችሁት እና ዛሬ እንኳን ባትሰሩ ለበዓሉ ባይደርስ እርግጠኛ ነኝ ለጥምቀት እንደምታደርሱት ማለት ነው። እንደኔ ቀሚስ የእኔ ልብስ ሰፊ ያው ለገና ያልኩትን ለጥምቀት ብሎኛል። ምንም አይደለም፣ ዋናው ጤና አይደል? በመልበስ በመብላት በመጠጣት ብቻ ሳይሆን በዓላችንን የምናከብረው አስበነው ለዚህ መድረሳችን ትልቅ ነገር ነው። ይሄንን ያላየ ብዙ አለ፣ እዚህ ላይ ያልደረሰ ብዙ አለ። ያንን ስናስብ ባለው ተመስገን እንላለን። እዚህ እያደረገን ሁሉንም እያገናኘናቸው እንሄዳለን ማለት ነው። ዙሩን ደርሼ ስመጣ ደግሞ አብረን እናያለን ማለት ነው። ዞረን መተናል። አሁን ደግሞ እዚህ ላይ ደርሰናል ማለት ነው። ያው አንዱን ባንዱ አንዱን ባንዱ እያስተቃቀፍን እንደዚህ ሰርተናታል። ይኸው ይሄንን ይመስላል። አሁን ደግሞ የሚቀረንን ጌጥ እንጠቀማለን ማለት ነው። የሚቀሩን ጌጦች አሉ፣ ልክ በዛችኛው አይነት ስንሄድ ማለት ነው።
እያሰባጠርን እነዚህን ሁለት አይነት ከለሮች መጠቀም እንችላለን። አንድ የምንጠቀም ካልን እንችላለን ማለት ነው። እስቲ በአንድ ደግሞ እኔው እዛ ጋር በሁለት ተጠቅመናል፣ እዚህ ጋር በአንድ ደግሞ እንስራና እንየው። በቃ እምቢ አለኝ። በእጅ የሚነሳው እየተሰባጠረ መግባት ነው የፈለገው። በቃ አንድ አይነት ሲሆኑ ምንም ማድረግ አልቻልኩኝም። ጨሌው በራሱ ጊዜ ፈቀደ እንግዲህ እንሰባጠር አለ። ልዩነት አታምጪ ስላሉኝ ላርግላቸው። ይኸው እንደዚህ እያደረግን እናስውባታለን። በጣም በቀላል በጣም በአጭር ሰዓት የሚያልቅ ነው። ሞክሩት እናንተም በጣም የምታገኙት ስለሆነ በአቅራቢያችሁ ይሄን ያህል የሚከብድ አይደለም። ያው እንዳያችሁት ነው፣ ብርጭቋ ላይ ነው የምትሰሯት። ካብያ ነው በቃ የሚያስፈልጉ ነገሮች ብዙ ከባድ አይደሉም ብዬ ነው ያንን ስላሰብኩ ነው። እርግጠኛ ነኝ ብዙ ልጆች ትሰሩታላችሁ። እንደዚህ እናደርጋለን። መስራት እችላለሁ ብለን እና ውስጣችን የሚያስብ ነገር ሲሆን ምንም የሚያቅተን ነገር የለም። ምንም ማለት ነው። በቃ ሰራዋለሁ፣ እችለዋለሁ። ምክንያቱም ይሄ እንደውም ቀላል ነው። ግን አንዳንድ ጊዜ አይታችሁ ከሆነ እቃ ልንገዛ እንኳን ሄደን መስራት እኛ የምንችለው ወይ ከጊዜ አንጻር ወይም ደግሞ ግብአቱን ማግኘት አቅቶን እንጂ መስራቱ ከብዶን ሳይሆን ሄደን ስንጠይቅ ለመግዛት በጣም ተወዶ ያናድዳል። በጣም በቀላል ነገር ላይ እንደዛ አይነት ዋጋ መጠየቅ። በእርግጥ ሰው ደክሞ ነው የሚሰራው። ቢሆንም ደግሞ አንዳንዴ ፌር ያልሆኑ ነገሮች ሰውን ያበሳጫሉ እና ሰርተን እንደዚህ ራሳችንን እጃችንን ማየት እንችላለን ማለት ነው። ዞርን፣ በቃ ደረስን። ይኸው ይኸው አሰባጥረን ከለርን መክተት ነው። ይሄ የሚከብድ አይደለም። በእርግጥ ያው ግር እንዳይላችሁ ነው። ይሄን ይመስላል። ይኸው በእንደዚህ አይነት ሁኔታ ጨርሰናል የጨሌውን ስራ። አሁን የሚቀረን እግሯ ስር የምናደርጋትን ነው። እዚች የመጨረሻ ስራ ላይ ይሄንን ጌጥ ነው የምናደርግለት ማለት ነው። በፈለጋችሁት ይሄኛውን እንግዲህ ከለር እናንተ በፈለጋችሁት ጨሌውንም ጌጡንም እናንተ በፈለጋችሁት ማድረግ ትችላላችሁ ማለት ነው። እንደዚህ አድርገን ጨርሰናል። ይኸው ከታች እግሯ በእንደዚህ አይነት ጨርሰናታል ማለት ነው። ሻማው ይመዘዛል እስኪደርቅ ድረስ እርጥብ ስለሆነ። ይሄን ከጨረስን በኋላ የሚቀረን ምንድን ነው? ሻማ ነው አይደለ? ሻማ ማብራት ይቀረናል። ለሻማ እንግዲህ ለማብራት የሻማ ማብራት ክፍለ ጊዜ ነበር የሚባለው አይደል? እሱን እናደርጋለን። ሻማችንን በዚህ መልኩ አጠር ብላ
ከስር እንድትበራና እንድታዩት ስለፈለኩኝ ነው። ረጅሙንም አድርጋችሁ መጨረሻ ወደ ታች ይመጣል። ራሱ እያለቀ ሲሄድ አይደል? ውበቱ ደግሞ ያኔ ነው የሚሆነው። ሻማ ለኩሰናል። መልካም ገና። ይሄንን ይመስላል። ይሄን ይመስላል የዛሬ የሻማ ማብሪያ አሰራር። በሌላ ጊዜ ደግሞ በሌላ ዲዛይን እንደምንገናኝ ተስፋ አድርጋለሁ። መልካም በዓል።